በእምነቴ በአማራነቴና በኢትዮጵያ ድርድር የለኝም ብሞትም ኩራት ነው ሲሉ የድሬ ሮቃው ጀግና አቶ ሀሰን ከረሙ ተናገሩ። አቶ ሀሰን ከረሙ አካባቢያቸውን ለመውረር የመጣውን አሸባሪ የትነግ ወራሪ ኃይል የቀበሌያቸውን ወጣትና ታጣቂ አቀናጅተው በመምራት ድባቅ የመቱ ጀግና ናቸው። ካሳሁን ኃይለ ሚካኤል ከኝ ጀግና ጋር ቆይታ አድርጓል። ጣኒ ደግሞ ባለከላሾቹ ደግሞ በዛም አሉ፣ በደፋታውም ላይ አሉ፣ በዛም ደፋታው አሉ። ሰሜን ወሎ ዞን ሀብሮ ወረዳ ድሌ ሮቃ ቀበሌ ጀግና መሪ ትጉህ አባትን በተግባር ፈትና ፊት ለፊት ብቅ አድርጋለች። አቶ ሀሰን ከረሙ የቀበሌዋ ሊቀመንበር ናቸው። የቀበሌያቸው ህዝብ የጄኔራል ማዕረግ ሰጥቷቸዋል። ድንቅ መሪነታቸውን የተረዱ ከተሜዎችም ይህን ማዕረግ አጽድቀው ጄኔራል ሀሰን ሲሉ ይጠሯቸዋል። ጄኔራል የሚባለው ልቅ የሀገሬ ወጣቶቹ ናቸው። አዎ ያስባሉኝም እነሱ ናቸው። አዎ በወጣቴ ላይ ነው። ነገም ኢንሻአላህ እኔ በሞት ብዙ ጄኔራል ተክቼበታለሁ። አቶ ሀሰን ከረሙ አሸባሪው ጸረ ኢትዮጵያዊና አማራ ጠሉ የትህነግ ቡድን ወደ ቀያቸው ሲዘልቅ ወጣቶቻቸውንና የአካባቢያቸውን ታጣቂዎች አቀናጅተው የመሩ ለቀናት ብቻቸውን ተዋግተው ቀያቸውን ያላስደፈሩ ድንቅ መሪ ናቸው። አስተዳዳሪ ነኝ። በአስተዳዳሪነቴ ግን ቀበሌን አላስደፍርም። ሌላው መደፈሩ እየቆጨኝ ነው። ቀበሌ እንዲህ ብሎ ይደፈራል የሚል ስሜት አለኝ። አስተዳዳሪም ባልሆን ለሀገሬ እንደው አይዟችሁ ባይ ነኝ። እኔ ቁጭት አለኝ፣ አማራ ሲነካ ቁጭት አለኝ። በተለይ አማራ ሲባል ሃይማኖቴንና እንደው አገሬን እንደው አማራነትን ሲነኩብኝ እንጂ እኔ ተፈጥሮዬ ነው አሉት። ማንነታቸው ክብራቸውና ሀገራቸው መደፈሩ ያንገበገባቸው እኒህ ድንቅ መሪ በአካባቢያቸው የነበረው የተሻለ መሳሪያ አንድ ስናይፐርና አንድ መትረየስ ብቻ ሲሆን የግለሰብ ክላሽን ጨምረው በመጠቀም ወራሪውን ኃይል እንዲደመሰስ መርተዋል። ሰራዊትም በዚህም አካባቢ የለም፣ በዛ ተራራ ላይ ነው ያን እርሻ ያለው መጨረሻ ወደ እዛ ላይ ነበረ ዘባችንና ያን መንደርም እንዳለ ነበረ። እዛ ላይ ወረሩ፣ እኛ የሉም እያልን እንደው እንደምንለው ድንገት መንደሩ ላይ ገቡ። እዛ ላይ እንግዲህ ያው ዝም ብሎ እንዲኸው እንዲኸው ነው ያ ነገር የለም። ቦምብም ያለው ይህን ነው። እነሱ ምንም ሙስተዚር ናቸው። ዝም ብሎ መግባት ነው መሞት ነው እንጂ እንመተል ብለው አይሉ። አሁን እዚያ ላይ እንግዲህ ወደ 35 ሰው ናቸው የቆጠር ናቸው እዛ ስተው እንዲ ይህች መንደሯን ብቻ። የወጣቱን ቅንጅት ያደነቁት የድሌ ሮቃው ጄኔራል በፊት ለፊት ውጊያ ድል የተደረገው ወራሪው ኃይል በመርሳ ዞሮ ሲመጣ የቀያቸው ድንቅ ትውልዶች በሁለት ቀን ፍልሚያ ወራሪውን ኃይል አመድ እንዳደረገው እንዲህ ነግረውናል። በዚህ መምጣት ፈሩ። የኛም እየሄደ ያሉበት ይመታቸው ገባ። አሁን እንደገና በመርሳ የገባው ቡድን አጠናክሮ ላሁን በቁጥር 23 ገባ። የእኛ ወጣት በሙሉ ሀይ ዘብዘብ አኑረነ በሙሉ ሙልጭ ብሎ እዛ ሄደ። እዛ ላይ ሁለት ቀን ተዋጋ ወጣቱ። አዎ ብቻው ነው። አዎ ማንም የለም ብቻው ብቻው። የዚህ ሰፈር ወጣት ነው። አንድ ብርጌር ነው ያለቀው እዛ። ጌታቸው ረዳ ከአማራ ጋር ሂሳብ አወራረዳለሁ ሲል በሬዲዮ መስማታቸው ያስቆጣቸው የድሌ ሮቃው ጄኔራል ሀሰን ከረሙ ሰው ለሃይማኖቱ ለማንነቱና ለሀገሩ ቢሞት ክብሩ ነውና ህዝቤን ይዤ ጠላትን በመፋለሜ እኮራለሁ ብለዋል። አንድ ቀን ሀይ አልጠፋም ማዕከላችን ይህ ነው። እኔ አንድ ቀን በጠፋሳ እሱም ሂዶ ይሆናል ሸሽቶ ይሆናል ብሎ ህዝቡ ይኖጋል። እሚያየው እኔን ነው። ሀይሄው ነው ማድረው ከዚህው ነው የምውለው። ሁለት ወር ሆኖኛል። ይኸው እንዲሁ ጎረቤቶች ያውቃሉ። እኒህ አንድ ቀን ፍየሎች ወይ ናቸው እንደ ሰውፍ እንደ ነገሩ ፍየል አለኝ እንደ ነገሩ ከሰብ አለኝ። አይቼው አላውቅም። አገሬ ነው የሚበልጥብኝ። የአካባቢው ወጣት በነበረው ተጋድሎ ከአንድ ብርጌድ በላይ የጠላት ጦር የተደመሰሰ ሲሆን እነዚህ የተደመሰሱት የሚሆኑ የተማረኩት የዘራፊውና የወራሪው የትህነግ ኃይሎች አካላቸው የተጎዳና በረሃብ የተጎሳቆሉ ናቸው ያሉት የድሌ ሮቃው ጄኔራል፣ ህዝቡ በፕሮፓጋንዳና በሽብር አካባቢውን ሳይለቅ ቢጋፈጣቸው በቀላሉ የሚያልቁ ድኩማን ናቸው። እነዚህን ድኩማን ወጣቶችና ህጻናት ወደ እሳት የማገደው የሽብርተኛ ቡድን የትግራይን እናትና አባት ጧሪ አልባ ያስቀረ አሳዛኝ ቡድን ነው ብለዋል። እንዲሁ በይቹ ባለችኝ እውቀት የሳስብ ትግራይ ይህ ሁሉ ወጣት ሀይ አልቆ ቀሪው ማ ሊጦረው ነው? የትግራይ ህዝብ ጧሪ አይፈልግም ወይ? ልጅ አይወድም ወይ? ልጆቻቸው የመጡት እያለቁ እንደገና ያለው እየመጣ እያለቀ እያለቀ ጆሯቸው እየሰማ የወጣው ልጃቸው ተመልሶ አለመግባቱን እያወቁ እኔ ምን አይነት ትግራይ እንደሆነ እንጃ። ኢትዮጵያዊ ለሀገሩ መስዋዕት አዲስ አይደለም ያሉት የድሌ ሮቃው ጄኔራል ሀሰን ከረሙ በተለይም አማራን ሊበቀል የመጣን ወራሪ ምድራችንን እሾህ ልናደርግበት ይገባል ብለዋል። ለአማራ ሚዲያ ኮርፖሬሽን ካሳሁን ኃይለ ሚካኤል ከድሌ ሮቃ ግንባር።